ዕለተ አርብ ጳጉሜ 5 ቀን 2013 ዓመተ ምህረት ጤና ይስጥልኝ። ከአማራ ሚዲያ ኮርፖሬሽን ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምጽ ይዘን ቀርበናል። ከዜናዎቹ ጋር ታዘብ አራጋው ነኝ፣ አብራችሁን ቆዩ። ለኢትዮጵያ የገባነውን ቃል ኪዳን አድሰንና አክብረን የኢትዮጵያ እንድልና በስራለን አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር ዶክተር አብይ አህመድ የድል ቃል ኪዳን ብስራት ቀን አስመልክተው በትዊተር የማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። የተናገሩት ከሚጠፋ የወለዱት ይጥፋ በሚል ማህበረሰብ ውስጥ ነው ያደግነው። ቃል ኪዳን የዓለም ህልውና የተመሰረተበት ስርዓት ነው። ሰው ከሰው፣ ሰው ከአካባቢው፣ አካባቢው እርስ በርስ ተጠባብቆና ተግባብቶ የሚኖረው በቃል ኪዳን ነው ብለዋል። ድል የገቡትን ቃል በማክበር ለቃል ታምኖ በመስራትና ቃልን በተግባር በመግለጥ የሚገኝ ቃል ነው። ቃል ማክበር ካለ የድል ብስራት አለ። ለኢትዮጵያ የገባነውን ቃል ኪዳን አድሰንና አክብረን የኢትዮጵያ እንድል እናበስራለን ያሉት ጠቅላይ ሚኒስትሩ፣ መንግስትና ህዝብ የሚኖሩት በቃል ኪዳን ያሉት ጠቅላይ ሚኒስትሩ፣ እንደ መንግስትና እንደ ህዝብ ለገባናቸው ቃል ኪዳኖች ታማኞች ከሆን ሀገር ሰላም፣ ምቹና ባለጸጋ ትሆናለች ብለዋል። ከአማራ ክልል ምክር ቤት የዘመን መለወጫ በዓልን አስመልክቶ ከምክር ቤቱ አፈ ጉባኤው ክብርት ወርቅ ሰሙ ማሞ መልእክት ተላልፏል። በሉዓላዊነታችን ላይ አደጋ በጋረጠው አሸባሪውና ወራሪው ትህነግ ምክንያት ህልውናችንን ለማስከበር በጦርነት ውስጥ ነን። ወራሪው በተለያዩ አካባቢዎች በፈጠረው ጥቃት በሰው ህይወት በአካልና በንብረት ላይ ጉዳት ከመድረሱ ባሻገር በርካታ ዜጎች ለዘመናት ከኖሩበት ቀያቸው በተፈናቀሉበት ወቅት ሆነን አዲስ ዓመትን እየተቀበልን እንገኛለን ብለዋል። አሸባሪው ትህነግ በንጹሐን ላይ አደጋ እያደረሰ ቢሆንም በጀግኖች ኢትዮጵያን የቁርጥ ቀን ልጆች በተባበረ ክንድ ኪሳራ እየደረሰበት ይገኛል። የህልውና ማስከበር ዘመቻችንን የሚያበቃው ትህነግ ሙሉ በሙሉ ተደምስሶ ሲወገድና ኢትዮጵያ ነጻነታቸውን ሲያረጋግጡ ብቻ በመሆኑ ባገኘናቸው ድሎች ሳንዘናጋ የጀመርነውን ትግል ማስቀጠል ይኖርብናል ብለዋል አፈ ጉባኤዋ። ወራሪው ትህነግ የኢትዮጵያን አፈርሳታለሁ ብሎ ቢነሳም የህልውና ጦርነቱ በመላ ህዝባችን ድጋፍ የታጀበ በመሆኑ ኢትዮጵያውያን ከምንጊዜውም በላይ አንድ አደረገን እንጂ አልተሳካለትም ብለዋል። አሸባሪው ትህነግ በአሰቃቂ ሁኔታ የንጹሐን እንደም አፍሰዋል። ሴቶች፣ ህጻናት፣ አዛውንቶችና የሃይማኖት አባቶች ለኢትዮጵያዊነት ስነ ልቦና በማይመጥን መልኩ ተገድለዋል። ቤት ተዘግቶባቸው እንዲቃጠሉ አድርጓል። በእነዚህ ንጹሐን ሞት፣ መፈናቀልና ስቃይ ምክር ቤታችን ከፍተኛ ሀዘን ተሰምቶታል። የእኛን ህይወት ለማቆየት በክብር ለተሰዉ ለጀግናው የሀገር መከላከያችን፣ ልዩ ኃይላችን፣ ሚሊሻ፣ ፋኖ እንዲሁም ከሁሉም ክልሎች ትግሉን የተቀላቀሉ የጸጥታ አካላት በየግንባሩ ደጀን ሆነው ለተዋደቁ ወጣቶችና ሴቶች ምክር ቤቱ ታላቅ ክብር የሚሰጠው ይሆናል ብለዋል። መላው የኢትዮጵያ ህዝብ በመጨረሻም እንኳን ከ2013 ዓ ም ወደ 2014 ዓ ም አደረስን እያል መጪው ዘመን የሰላም የፍቅር የደስታና የብሩህ ተስፋ ዘመን እንዲሆን ልመኛለሁ። በዓሉን ስናከብር ለእያንዳንዳችን ህልውና ሲታገል ጉዳት ደርሶባቸው በየህክምና ተቋም የሚገኙ ወንድም ቶችንና ከቤታቸው የተፈናቀሉ ወገኖችን እንድናስብ እንጠይቃለን ብለዋል አፈ ጉባኤዋ በመልእክታቸው። በአሸባሪው የትህነግ ወረራ የተፈናቀሉ ወገኖች በዘላቂነት ለማቋቋም እንደሚሰራ የሰላም ሚኒስትር አስታወቀ። የመንግስት ከፍተኛ የስራ ኃላፊዎች አሸባሪው የትህነግ ቡድን በፈጸመው ወረራ የተፈናቀሉ ወገኖችን በቀጣይ በቋሚነት ማቋቋም በሚቻልበት ሁኔታ ላይ በደሴ መክረዋል። በመድረኩ የሰላም ሚኒስትር ሙፈሪያት ካሚል፣ የጤና ሚኒስትር ዶክተር ሊያ ታደሰ፣ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። የሰላም ሚኒስትሯ ሙፈሪያት ካሚል ህብረተሰቡ ለወገን ደራሽነቱን በተግባር አሳይቷል፣ ለዚህም ምስጋና አቀርባለሁ ብለዋል። በአሸባሪው የትህነግ ወረራ የተፈናቀሉ ወገኖችን በዘላቂነት ለማቋቋም መንግስት የተለያዩ ተግባራትን እያከናወነ መሆኑንም ገልጸዋል። በአሁኑ ወቅት የመንግስት ከፍተኛ የስራ ኃላፊዎች በደሴ የተጠለሉ ተፈናቃዮችን እየጎበኙ ነው። በውጭ ሀገር የሚኖሩ የደብረ ታቦር ከተማና አካባቢዋ ተወላጆች በህልውና ዘመቻው ግንባር ለተሰለፉ ቤተሰቦች ድጋፍ አደረጉ። በውጭ ሀገር የሚኖሩ የደብረ ታቦር ከተማና አካባቢዋ ተወላጆች በህልውና ዘመቻው ግንባር ለተሰለፉ 60 የሚሊሻ አባላት ቤተሰቦች ለዘመነ መለወጫ በዓል የሚሆን 120 ሺ ብርና 4 ሰንጋዎችን ድጋፍ አድርገዋል። ድጋፍ የተደረገላቸው የዘማች ቤተሰብ ወይዘሮ ሰናየት እንግዳው ባለቤታቸው ወደ ግንባር አቅንቶ ጥላትን እየተፋለመ እንደሚገኝና በድል እንደሚመለስ ያላቸውን እምነት ገልጸዋል። ድጋፉም በዓሉን ተደስተው እንዲያሳልፉ እንደሚያደርጋቸውም ነግረውናል። ድጋፉን ላደረጉ አካላት ምስጋና አቅርበዋል። የታጋይ ሚስት በመሆናቸው ተከብረው እየኖሩ መሆናቸውን የገለጹት ወይዘሮ ሳረግ ሲሳይ አሸባሪው ትህነግ ተደምስሶ ማየት እንደሚፈልጉና የነገሩን መንግስት በየጊዜው እያደረገላቸው ያለው ድጋፍ ቤተሰባቸውን ያለ ችግር ለመምራት እያገዛቸው እንደሆነም ገልጸዋል። ለበዓል በተደረገላቸው ድጋፍ በዓሉን በጥሩ ሁኔታ ለማሳለፍ እንደሚያስችላቸው ነው ያስረዱት። ድጋፍ ላደረጉ ወገኖችም ያላቸውን አክብሮት ገልጸዋል። በድጋፉ ላይ የተገኙት የደብረ ታቦር ከተማ ምክትል ከንቲባና የሎጂስቲክ አስተባባሪ አቶ ሱባለው መብራት እንዳሉት የከተማ አስተዳደሩ የዘማች ቤተሰቦችን በየጊዜው በተለያየ አግባብ ሲደግፍ ቆይታል ብለዋል። ከተማ አስተዳደሩ በውጭ ሀገር የሚኖሩ የአካባቢውን ተወላጆች በማስተባበር ለዘመን መለወጫ በዓል የሚሆን የገንዘብና የአይነት ድጋፍ መደረጉንና
ወደፊትም አስፈላጊው ድጋፍ እንደሚደረግ አረጋግጠዋል። የደብረ ታቦር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ወንዴ መሰረት በበኩላቸው የዘማች ቤተሰብ በተገቢ ሁኔታ መታገዝ እንዳለባቸው ገልጸዋል። አቶ ወንዴ የሚሊሻ ቤተሰቦችን ማገዝና መደገፍ ግንባር ላይ ላለው አካል ወኔና ተነሳሽነትን ይፈጥራል ብለዋል። መረጃው የደቡብ ጎንደር ዞን ኮሚኒኬሽን ጉዳዮች ጽህፈት ቤት ነው። በአሸባሪ ወራሪው የትህነግ ቡድን የተጎዱ መሰረተ ልማቶችን የመጠገን ስራ እየተከናወነ መሆኑን የአማራ ክልል መንገድና ትራንስፖርት ቢሮ ገለጸ። የአሸባሪውና ወራሪው የትህነግ ቡድን ዓላማ ኢትዮጵያን ማፈራረስና በዘረፈው ሀብትና ንብረት ትግራይን ገንጥሎ ማውጣት እንደሆነ የአማራ ክልል መንገድና ትራንስፖርት ቢሮ ኃላፊና የጋይንት ግንባር የዘመቻ ኮማንድ ፖስት አስተባባሪ ደሳለኝ ወዳጅ ተናግረዋል። ቡድኑ ባደረገው ወረራም በርካቶችን ገድሏል፣ አፈናቅሏል፣ ሀብትና ንብረታቸውን ዘርፏል፣ አውድሟልም ብለዋል። አቶ ደሳለኝ ቡድኑ የተለያዩ የመሰረተ ልማቶችን አውድሟል ነው ያሉት። ወረራ በፈጸመባቸው አካባቢዎች ሁሉ አርሶ አደሮች አረም እንዳያርሙና ማሳቸውን እንዳይንከባከቡ፣ ሌሎች የህብረተሰብ ክፍሎችም ስራቸውን እንዳይሰሩ አድርጓል። ህብረተሰቡ በምጣኔ ሀብቱ እንዲዳከም ማድረጉንም አስተባባሪው ጠቁመዋል። የተለያዩ መሰረተ ልማቶችን ይዘርፋል፣ የማይጠቅመውን ደግሞ ያዋድማል፣ ያቃጥላል ነው ያሉት። የአርሶ አደሮችን ከብቶች በጥይት ደብድቦ ገድሏል ብለዋል። ቡድኑ ለህዝብ መግለጽ የሚያስቸግርና አሳፋሪ የሆኑ ተግባራትን በህዝቡ ላይ ፈጽሟል ብለዋል። አሁን ላይ ከወረራ ነጻ በሆኑ አካባቢዎች ህብረተሰቡ በመረጋጋት የዕለት ከዕለት እንቅስቃሴውን እንዲቀጥልና በመደራጀት አካባቢው እንዲጠብቅ እየተሰራ እንደሆነም አቶ ደሳለኝ አስረድተዋል። ያለምንም የመንግስት ቅስቀሳ በየአካባቢ ያለው የህብረተሰብ ሰፊ ድጋፍ እያደረገ መሆኑንም ተናግረዋል። የጤና፣ የቴሌ፣ የመብራትና ሌሎችም የወደሙ መሰረተ ልማቶች ተመልሰው አገልግሎት እንዲሰጡ እየተሰራ መሆኑንም አስተባባሪው አመላክተዋል። የእነዚህ ተቋማት ቀና ትብብርና ርብርብ ወገን የሚያኮራ እንደሆነም ገልጸዋል። በመሰረተ ልማቶች ላይ የደረሰውን ውድመት የሚያጠና ግብረ ኃይል መኖሩንም ጠቁመዋል። የወደሙ መሰረተ ልማቶችን ለመጠገን ጊዜ ሊወስድ ስለሚችል ህብረተሰቡ በትዕግስት ሊጠብቅ እንደሚገባም አሳስበዋል። ችግሩን ለመቅረፍ ግን ያላቋረጠ ርብርብ ይደረጋል ነው ያሉት። ጠላት ሁልጊዜም ጠላት ስለሆነ ህብረተሰቡ በመደራጀት በአካባቢው የቀረውን የጠላት ቅሪት ሊለቅም ይገባልም ብለዋል። ወጣቱ ከሀገር መከላከያ ሰራዊትና ከአማራ ልዩ ኃይል ጎን በመሰለፍ ጠላትን በማጥፋት ሀገራዊ ግዴታውን ሊወጣ እንደሚገባም አቶ ደሳለኝ መልእክት አስተላልፈዋል። ብሩክ ተሾመ እንደዘገበው የአማራ ክልል የቲያትርና ፊልም ባለሙያዎች ማህበር ሰራዊቱን የሚያነቃቁ ስራዎችን ለማቅረብ ዝግጅት እያደረገ መሆኑን ገለጸ። ህብረተሰቡ የተጋረጠበትን የህልውና አደጋ ተጋፍጦ ለድል እንዲበቃ የኪነ ጥበብ ባለሙያዎች ሚና ከፍተኛ መሆኑ ተገልጿል። ወትሮም ቢሆን ኢትዮጵያ የገጠሟትን የህልውና አደጋዎች ለመቀልበስና ለድል ለመብቃት ኪነ ጥበብና ባለሙያዎቿ የማይናቅ ሚና ተጫውተዋል። ሀገሪቱ እንደ ዛሬ የህልውና አደጋ በገጠማት ጊዜ ህብረተሰቡን በማነሳሳትና የታላቅ ጀብዱ ባለቤት እንዲሆን በማስቻል ረገድ ጥበብና ጥበበኞች የማይናቅ ሚና መጫወታቸውን ጋዜጠኛና የታሪክ ባለሙያው መሰረት ቸኮል ይናገራል። ታሪክን ወደ ኋላ አጣቅሶ የኪነ ጥበብ ሚና የሚገልጸው ጋዜጠኛና የታሪክ ባለሙያው መሰረት ዛሬም ቢሆን ከጥበብ ሰዎች ሰራዊቱን የሚያነቃቁ ስራዎች እንደሚጠበቁ ተናግረዋል። የአማራ ክልል የቲያትርና ፊልም ባለሙያዎች ይህንን ሀቅ በመረዳት በአሸባሪው የትህነግ ቡድን የተቃጣውን አደጋ ለመመከት የኪነ ጥበብ ስራዎችን በማቅረብ ሰራዊቱን ለማነቃቃት እንቅስቃሴ መጀመሩን አስታውቋል። የፊልምና ቲያትር ዳይሬክተር የሆነው የማህበሩ አባል ልዑል ተፈሪ ይህንን የኪነ ጥበብ ዘመቻ በአዲሱ ዓመቱን በማድረግ የህብረተሰቡን ተስፋና ብሩህ ምኞት በድል ለማጀብ እየሰራ ነው ብሏል። ለስኬታማነቱም የሚመለከታቸው አካላት ሁሉ እንዲረባረቡ ጥሪውን አቅርበዋል። የማህበሩ ፕሬዚዳንት አርቲስት በምናቡ ከበደ እንደገለጸው በክልሉና ከክልሉ ውጭ የሚኖሩ የኪነ ጥበብ ባለሙያዎችን በማስተባበር ዘመቻውን በጥበባዊ ስራዎች ለማገዝ የሚያስችል ተግባራዊ እንቅስቃሴ ጀምሯል ብሏል። የጥበባዊ ዘመቻው በአውደ ውጊያው እየተፋለመ የሚገኘውን ሰራዊት ወኔ ይበልጥ በማቀጣጠልና የደጀኑን ህዝብ ተሳትፎ በማሳደግ ወጣቱ የመከላከያ ሰራዊትን እንዲቀላቀል የሚያስችል ነው ብሏል። እንቅስቃሴው ከድል በኋላም የህብረተሰቡ ሞራላዊ እሴቶች በሚያድሱና የኢትዮጵያን ቀጣይነት ሊያረጋግጡ የሚያስችሉ ጥበባዊ ክዋኔዎችን በተመረጡ ቦታዎችን ማቅረቡን ታሳቢ ያደረገ እንደሆነም ተናግሯል። ይህንን ጥበባዊ ስራ ለማከናወንም ከክልሉ ባህልና ቱሪዝም ቢሮ እንዲሁም ከክልሎች ከሚመለከታቸው መንግስታዊ አካላት ጋር በመቀናጀት የቅድመ ዝግጅት ስራ እየተከናወነ መሆኑን ከማህበሩ ፕሬዚዳንት ያገኘነው መረጃ ያመላክታል። ተስፋ ሞላ እንደዘገበው ከውጭ የቻይናው ፕሬዚዳንት ሺ ጂንፒንግ እና የአሜሪካው አቻቸው ጆ ባይደን ተወያዩ። የቻይናው ፕሬዚዳንት ሺ ጂንፒንግ እና የአሜሪካ አቻቸው ጆ ባይደን ከሰባት ወራት ቆይታ በኋላ ለመጀመሪያ ጊዜ በስልክ ተወያይተዋል። በውይይታቸውም ሀገራቱ በቀጣይ የሚኖራቸውን ሁለንተናዊ ግንኙነት ይበልጥ ማጠናከር በሚችሉባቸው ጉዳዮች ዙሪያ መክረዋል። በተለይም በንግድና ሌሎች ዘርፎች ዙሪያ በሀገራቱ መካከል የሚስተዋሉ ውድድሮች ወደ ግጭት እንዳያመሩ በሚያስችሉ ሁኔታዎች ላይ በትኩረት መምከራቸው ነው የተገለጸው። ሁለቱ ሀያላን ሀገራት ባለፉት ሰባት ወራት ውስጥ ከንግድና ከኮሮና ቫይረስ አመጣጥ ጋር በተያያዘ ከፍተኛ ውዝግብ ውስጥ ገብተው ቆይተዋል። አሁን ላይ ሁለቱ መሪዎች ያደረጉት ውይይት ሀገራቱ በንግድ በሰብአዊ መብት አያያዝና በኮሮና ቫይረስ አመጣጥ ዙሪያ ገብተውበት የነበረውን እሰጥ አገባ እንደሚያረግበውም ታምኖበታል። ዘገባው የአልጀዚራ ነው።
ከአማራ ሚዲያ ኮርፖሬሽን ማህበራዊ ድረገጽ ለዕለቱ ያዘጋጀናቸው ዋና ዋና ዜናዎች በድምጽ እስካሁኖቹ ነበሩ። ከዜናዎቹ ጋር ታዘባራጋው አብሬያችሁ ቆየሁ። ጤና ይስጥልኝ።